ለምሳሌ ክርስቶስን አይታችኋል እኮ ለ5000 ህዝብ ያስተማረው ትምህርት እኮ በጣም ቀላል ቤት ነው የሚያወርት ወሬ ነው የነገራቸው። በለምሳሌ ዘር አንድ ቦታ አራት ቦታ ወደቀ ገበሬ ቤት ገብቶ የሚያወራው ወሬ ነው። ሌላ ምንም ታውቆ ሐዋርያት ግን ለብቻቸው ምንድን ነው ያላቸው? የዮሐንስ ወንጌል ምዕራፍ 13 ተመልከቱ፣ 14 15 14 ተመልከቱ። 5000 እንጀራ በልቶ ለሄደ መንደረተኛ ቢነግረው አይገብስልም ነበር የሚያተርፈው። ለነሱ እንጀራ ብልቶ የምሳሌ ዘርን አስተምሮ የገበሬውን የነጋዴውን ደህና ዋሉ ብሎ ኑ እናንተ ግን ምስጢር ያስፈልጋል በምስጢር ነገራቸው። አሁን እናንተ በምስጢር የምትነገሩ መሆን አለብን። 5000 እንጀራ የጥብርያዶስ ነው የቀራኔዎስ መለየት አለብን። ጥብርያዶስ ላይ እንጀራ ያበሉት እጃቸው መታጠባቸው አልተረጋገጠም። ሐዋርያት ግን እንኳን እግራቸው ታጥቧል። እናንተ እግራቸው ታጥባችኋል።